ሰላም ጠናስጥልን ውድ የሰብልና በዛቢት ዩብ ቻናል ቤተሰቦች እንዴት ናችሁ በያላችሁበት ሰላምታ ብያለው ዛሬም እንደተለመደው አዲስ ቪዲዮ ይላችሁ አለው እንግዲህ ሰሞኑን በደንብ ቪዲዮ እየሰራን አይደለም ምክንያቱም ያለንበት ሁኔታ እንግዲህ እንደዚህ አይነት ኢሹዎችን የምናነሳበት ሳይሆን አስፈላጊውን ሀገራዊ አንድነትን የምናጠናክርበትና ና የመጣውን እንግዲህ አስከፊ በሽታ የምንከላከልበት ወቅትን በመሆኑ እንደዚህ አይነት ጉዳዮችን ከማውራት ባለፈ በተለያዩ ስራዎችም ተጠምደን ነበር እንደዚሁም ደግሞ ለሀገራችን የሚበጁ የሰጣችሁትን መልእክቶች እንደዚሁ በሚዲያ በተለያዩ ነገሮች እያንቀሳቀስ እንገኛለን እንግዲህ ጊዜውም ይህንን የምናወራበት ባለመሆኑ ነው የዘገየሁት ነገር ግን አልፎ አልፎ ይህንን መረጃ ሙድ እናንተ ማድረሴን እቀጥላለሁ ለማንኛውም ዛሬም አዲስ መረጃ ይዤላችሁ መጥቻለሁ የዛሬው አዲስ መረጃችን ደግሞ ትኩረቱን የሚያደርገው እንግዲህ በተለይ ሲንግል ለሆኑ ሴቶች ነው በፍቅር ላይ ያልሆኑ ሴቶች ወደፊት የተሻለ የፍቅር ግንኙነት ወይም ደግሞ ጥሩ የፍቅር አጋር እንዲገጥማቸው ምን ማድረግ አለባቸው በሚለው ጉዳይ ሶስት ወሳኝ ነጥቦችን ልነግራችሁ ፈልጋለሁ እንግዲህ ምናልባትም ሴቶች በብቸኝነት የምትኖሩ ከዚህ በፊት የፍቅር ግንኙነት ነበራችሁ ወይም ደግሞ ወደፊት አዲስ የፍቅር ግንኙነት ለመጀመር እያቀዳችሁ ያላችሁ ልትሆኑ ትችላላችሁ ለማንኛውም ይህንን ጉዳይ ነው የምንመለከተው በሰፊው እናንተ ጋር ቆይታ እናደርጋለን እንደዚሁም ደግሞ ስለ ሀገራችን የሚጠቅመንን ነገር በኮመንት በሀሳብ ተለዋወጡ ባካችሁን ለኢትዮጵያ እንግዲህ እንድረስላት በምንችለው መጠን ሁሉ ልንሰራ ይገባል በእኛ ምክንያት ሰዎች እንዳይደናቀፉ ማድረግ መቻል አለብን ሰዎችን ልንደግፍ ልንረዳ ይገባል ሀሳብን በመስጠት ወይም ደግሞ መረጃዎችን በመስጠት ወይም ምንችለውን ድጋፍ ሁሉ በማድረግ አለም ላይ ያላችሁ ይንን ቪዲዮ የምትከታተሉ ሰዎች ለኢትዮጵያ የሚያስፈልጋትን ነገር በአሁኑ ሰዓት እንድናደርግላት የምት የምትችሉትን ሁሉ ለማድረግ ቃል ግቡ አመሰግናችኋለሁ ፈጣሪ ሀገራችንን ይጠብቅ መልካም ጊዜ ሆንላችሁ አብራችሁን ቆዩ ተመልሻለ ውድ ተመልካቾች የዛሬው ርዕሰ ጉዳያችን ሴት ልጅ ወይም ደግሞ በተለይ ሲንግል ሴቶች ወደፊት አሪፍ የፍቅር ግንኙነት እንዲኖራቸው ወይም ደግሞ ጥሩን የፍቅር አጋር ማግኘት እንዲችሉ የተሳካ የፍቅር ግንኙነትን መምራት እንዲችሉ የሚያስችላቸውን ነገር ነው ልነግራቸው የምፈልገው ይህንን አጋጣሚ ለማግኘት እንግዲህ ምን ማድረግ አለብሽ የሚሉ ሶስት ነጥቦችን ነግራቸዋለሁ አዳዲስ ተመልካቾች ካላችሁ ቻናል ሰብስክራይብ በማድረግ የሰብለና በዛብ ዩቲብ ቻናል ቤተሰብ መሆን ትችላለ ስላላችሁ አብራችሁኝ ቆዩ እንግዲህ እንደምናቀው አንዳንድ ሰዎች ለረጅም ጊዜ ያለ አጋር ይቆያሉ በተለይ ሴቶች ይህ የሚሆንበት ምክንያት ደግሞ ብዙ አይነት ምክንያቶች አሉ በተለይ ያለ ፍቅር አጋር ረጅም ጊዜ እንድንቆይ የሚያደርጉን ብዙ አይነት ምክንያቶች ቢኖሩም አንዳንዶቹ ግን አሁን ከማነሳቸው ጋር ተያያዥነት ያላቸው ናቸው ና በመጀመሪያ የፍቅር ግንኙነታችሁ እንግዲህ የምናደርጋቸው ማንኛውም እንቅስቃሴዎች ለረጅም ጊዜ ያለ ፍቅር አጋር እንድንቆይ ወይም ደግሞ ጥሩ የፍቅር ግንኙነት እንዲኖረን የሚያደርጉ ነገሮች ናቸው ና እንመለከታለን ለማንኛውም እንግዲህ ጥሩ ትክክለኛውን የፍቅር አጋር እንዲገጥምሽ እየተመኘው ነገር ግን የፍቅር አጋራችሁ ወይም የፍቅር ግንኙነታችሁ ወደፊት ያማረ እንዲሆን የተሳካ እንዲሆን ጥሩ የፍቅር አጋር እንዲኖርሽ ማድረግ ያለብሽን ሶስት ነጥቦች እነግራችሁ ለው የመጀመሪያው ነጥብ የሚሆነው እንግዲህ በመጀመሪያ ቀን ታማኝ ሆኖ መገኘት ነው በመጀመሪያው የፍቅር ቀጠሮች ቀን ታማኝ ሆኖ መገኘት አለብሽ ስንል እንግዲህ ብዙዎች ሴቶች የፍቅር ግንነት ጋር አጋር እንዲኖራቸው ይፈልጋሉ ወይም ደግሞ ወደ ፍቅር ግንኙነት ውስጥ መግባት ይፈልጋሉ ነገር ግን በመጀመሪያ ቀን ቀጠሯቸው ከነዛ ሰዎች ጋር ሲገናኙ ምን ማድረግ እንዳለባቸው ና እንደሌለባቸው ብዙዎቹ ይህንን ነገር አያስተውሉትም ግን ፍላጎቱ ብቻ እንዳላቸው እንመለከታለን ና ይሄ ነገር ብዙ ደካማ ነገሮችን ሳንመለከት ወደዛ እንድንገባና ተመልሰን ወተን ረጅም ጊዜ ያለ ፍቅር አጋር እንድንቆይ ሊያደርገን ይችላል ስለዚህ በመጀመሪያ ቀን የፍቅር ቀጠሯችሁ ታማኝ መሆን መቻል አለባችሁ ታማኝ መሆን መቻል አለባችሁ ስንል እንግዲህ በትክክለኛ ማንነትሽ በትክክለኛ የፍቅር ስሜትሽ በትክክለኛው አይነት መንገድ መገኘት መቻል አለብን ና ያንና እድል በዚህ መልኩ ልንጠቀምበት ይገባል ምንም አይነት የተሸፈነ ያልሆነ እውነታነት የሌለው ነገር ይዘን መምጣት የለብንም ከዛ ባለፈ እንግዲህ ምን ማድረግ እንዳለብን ማወቅ ማለት እነዚህን ነገሮች ማወቅ ነው ታማኝ ሆነን መቅረብ መቻል አለብን ማለት ነው ከዛ በኋላ ያለን ንጽናችን እውነታኝ እውነተኝነታችን ትክክለኛነታችን ደግሞ ትክክለኛ የሆነ የፍቅር ስሜትን እንደሚፈጥር ማመን መቻል አለብን ማለት ነው በሁለተኛ ደረጃ የምንመለከተው ደግሞ ምልክቶችን ማግኘት መቻል አለብሽ ወይም መመልከት መቻል አለብሽ እንግዲህ ወደፊት ጥሩ የፍቅር አጋር እንዲገጥምሽ ወይም ጥሩ የፍቅር ግንኙነት እንዲኖርሽ ከፈለግሽ በመጀመሪያ ቀን ቀጠሮች በተለይ ደግሞ ምልክቶችን ማግኘት መቻል አለብሽ ወይም ማስተዋልና ማየት መቻል አለብሽ እንግዲህ በነገራችሁ ላይ ፍቅረኛ ማግኘት ወይም የፍቅር አጋር ማግኘት በጣም ቀላል ነገር ነው ነገር ግን ትክክለኛውን የፍቅር አጋርሽን ወይም ትክክለኛውን ሰው ማግኘት በጣም ጊዜ የሚፈጅና ከባዱ ነገር እንደሆነ ይታወቃል ስለዚህ ምልክቶችን ማየት መቻል አለባችሁ የምላችሁ ለዚህ ነው በመጀመሪያ ቀን የፍቅር ቀጠሯችሁ ከነዛ ሰዎች የምታዩቸው የምታነቧቸው ነገሮች ይኖራሉ ና በትኩረት መከታተል አለባችሁ የእውነት የፍቅር ግንነት የሚፈልጉ ሰዎች ብዙ ጊዜ እነዛን አያስተውሉም እንግዲህ ያንን ከመፈለግ አንጻር ማለት ነው ስለዚህ ልናንተ ጥሩ የማይሆኑ ልናንተ ትክ ትክክለኛ ስሜትን የማይሰጡ ወይም እናንተን ደስተኛ የማያደርጉ ሰዎችን ብቸኝነትን ከመፍራት ብቻ አንጻር ከእነሱ ጋር ለመቀጠል መሞከር የለባችሁም ምልክቶችን ው እነዛ ሰዎች የሚያሳዩችሁን ትክክለኛ ስሜት እወቁ ፍላጎታቸው ምንድን ነው የሚለውን ነገር ማየት መቻል አለባችሁ ስለዚህ ብቸኝነትን ከመፍራት አንጻር ብቻ ወይም ብቻዬን እንግዲህ ይህንን ሁሉ ዘመን ልኖር ነው እንዴ ብላችሁ ከመፍራት አንጻር ብቻ ደስተኛ ከማያደርግሽ ሰው ጋር መቀጠል የለብሽም ማለት ነው ይልቁንም እውነተኛውን ትክክለኛ የፍቅር አጋር ሊሆንሽ የሚችለውን ሰው መፈለጉ መጠበቁ ይበልጣል ብያ ስብ ያለውና ስለዚህ ብቸኝነትን ፍራቻ ብቻ ብቻዬን እንዳልሆን ወይም ደግሞ የፍቅር አጋር የላትም እንዳልባል ብላችሁ ብቻ ደስተኛ ከሚያደርጋችሁ ሰው ጋር ለመቀጠል እንዳትሞክሩ ምልክቶችን ዩ ትክክለኛውን ሰው ታውቃላችሁ ማለት ነው ስለዚህ ጊዜያችሁን ሳታጠፉ የእናንተን ሰው የሆነውን ሰው የምታገኙበት ጊዜ ቅርብ ይሆናል ማለት ነው ስለዚህ ትክክለኛውን ሰው መፈለግ ይሻላል በሶስተኛ ደረጃ የምንመለከተው ሌላ ወሳኝ ነጥብ ደግሞ ትክክለኛ የፍቅር ህይወት እንዲኖርሽ ወደፊት ወይም ትክክለኛ የፍቅር አጋርሽን እንድታገኝ ከሚያስችሉሽ ነጥቦች መካከል ፍላጎትሽን ሼር ማድረግ ነው እንግዲህ በተለያዩ አጋጣሚዎች በምትፈጥሪያቸው የፍቅር ቀጠሮች ውስጥ ፍላጎትሽን ሼር አድርጊያቸው ለነዛ ሰዎች በተለይ ደግሞ ስለ ፍላጎት የሚጨነቁ አይነት ሰዎች እንድታገኝ ይረዳሻል ማለት ነው ብዙ ጊዜ አንቺ የምትወጃቸውን አንቺን የሚያስደስቱሽን ነገሮች እነሱም ሼር የሚያደርጉ ሰዎች ከሆኑ እነዚህ ከናንተ ጋር ለመቀጠል ዝግጁ ናቸው ወይም ደግሞ ከእናንተ ጋር ለመቀጠል የሚሆኑ አይነት ሰዎች ናቸው ማለት ነው ምክንያቱም ፍላጎታችሁ የጋራ ሲሆን ፍላጎታችሁን ሼር ማድረግ ስትችሉ ለመግባባትም ቅርብ ናችሁ ለመተሳሰብም ቅርብ ናችሁ እና እንደዚህ አይነት ሰዎችን ታገኛላችሁ ስለዚህ ፍላጎታችሁን ሼር አድርጉ እነዛን ሰዎችም ይዩ እነሱ የሚያስደስታቸው ነገሮች ወይም እናንተ የሚያስደስታችሁ ነገሮች እነሱ የሚ የሚያስደስታቸው ከሆነ እነሱን የሚያስደስታቸው ነገሮች እናንተን የሚያስደስታችሁ ከሆነ በቀላሉ ተግባብታችሁ ለመኖር ምቹ ይሆናል ማለት ነው ስለዚህ ፍላጎታችሁን አትደብቁ ሼር አድርጉና የሰዎችን ስሜት ይሁ የእናንተን ስሜትም እንዲረዱ ማድረግ መቻል አለባችሁ በዚህ ጊዜ በቀላሉ ተግባብታችሁ ለአንድ አላማ ለአንድ ፍቅር መኖር ትችላላችሁ ማለት ነው በዚህ አጋጣሚም የእናንተን ደስታ የእናንተን ስኬት የእናንተን ህልም የሚደግፉ መሆናቸውን ታረጋገጣላችሁ ማለት ነው ትክክለኛው የፍቅር ሰው የእናንተን ስኬት የእናንተን ህልም መሳካት የሚፈልግ ስለሆነም ይህንን ነገር ስታደርጉ በዛው ታሳካላችሁ ልማችሁን ወይም ደግሞ የምትፈልጉትን ሰው ማግኘት ትችላላችሁ ተብሎ ይታመናል ውድ የሰብለና በዛ ቢዩቲዩብ ቻናል ቤተሰቦች ለዛሬ አዘጋጀውላችሁ አጠራ ያለች ቪዲዮ ይህንን ይመስላል አብራችሁኝ ስለቆያችሁ ከልብ እያመሰገንኩ አዳዲስ ተመልካቾች ካላችሁ ቻናላችን ሰብስክራይብ በማድረግና ና የደውል ምልክቷን በመጫን የዚህ ቤተሰብ አባል መሆን ትችላላችሁ እንደዚሁም ደግሞ ስለ ሀገራችን የሚጠቅመንን ነገር በኮመንት በሀሳብ ተለዋወጡ ባካችሁን ለኢትዮጵያ እንግዲህ እንድረስላት በምንችለው መጠን ሁሉ ልንሰራ ይገባል በእኛ ምክንያት ሰዎች እንዳይደናቀፉ ማድረግ መቻል አለብን ሰዎችን ልንደግፍ ልንረዳ ይገባል ሀሳብን በመስጠት ወይም ደግሞ መረጃዎችን በመስጠት ወይም ምንችለውን ድጋፍ ሁሉ በማድረግ አለም ላይ ያላችሁ ይህንን ቪዲዮ የምትከታተሉ ሰዎች ለኢትዮጵያ የሚያስፈልጋትን ነገር በአሁኑ ሰዓት እንድናደርግላት የምትችሉትን ሁሉ ለማድረግ ቃል ግቡ አመሰግናችኋለሁ ፈጣሪ ሀገራችንን ይጠብቅ መልካም ጊዜ ሆንላችሁ ናቸው እንደዚሁም ደግሞ ስለ ሀገራችን የሚጠቅመንን ነገር በኮመንት በሀሳብ ተለዋወጡ ባካችሁን ለኢትዮጵያ እንግዲህ እንድረስላት በምንችለው መጠን ሁሉ ልንሰራ ይገባል በእኛ ምክንያት ሰዎች እንዳይደናቀፉ ማድረግ መቻል አለብን ሰዎችን ልንደግፍ ልንረዳ ይገባል ሀሳብን በመስጠት ወይም ደግሞ መረጃዎችን በመስጠት ወይም የምንችለውን ድጋፍ ሁሉ በማድረግ አለም ላይ ያላችሁ ይህንን ቪዲዮ የምትከታተሉ ሰዎች ለኢትዮጵያ የሚያስፈልጋትን ነገር በአሁኑ ሰዓት እንድናደርግላት የምትችሉትን ሁሉ ለማድረግ ቃል ግቡ አመሰግናችኋለሁ ፈጣሪ ሀገራችንን ይጠብቅ መልካም ጊዜ ሆንላችሁ ቻው